አንድ ህዝብ አንድ ያገር ህዝብ አንድ ዜጋ ለመከፋፈል ለማዋጋት ደም ለማፋሰስ የሚደረገው ቅስቀሳ መቆም አለበት። ከሁሉም አቅጣጫ መንግስት ደግሞ ትልቅ ኃላፊነት አለበት። በመንግስት ብቻ ደግሞ አንጥለው፣ ሁላችንም እያንዳንዳችንም ኃላፊነት አለብን። የአንድነት አገር፣ የእኩልነት አገር፣ የሰላም አገር ለሁላችንም ታስፈልገናለች። ስለዚህ ለዚህ ሁላችንም እያንዳንዳችንም መታገል አለብን። የማይታገል ዜጋ አሳልፎ እየሰጠ ነው ማለት ነው። ለአምባገነኖች፣ ለምናምኖች አሳልፎ ሊሰጥ ነው ማለት ነው። ያለፉት መንግስታት እኮ እንደዛ ሊባልጉ የቻሉት እኛም ተገቢውን ትግል ተገቢውን ኃላፊነት ስላልተወጣን ነው። ስለዚህ ችግሩ የነሱ ብቻ አይደለም፣ የእኛም ችግር ነው እና እኛም የሚጠበቅብንን ትግል የሚጠበቅብንን አስተዋጽኦ በተግባር ማሳየት ዜጋዊ ግዴታችን ነው፣ ኢትዮጵያዊ ግዴታችን ነው። አገሬ አገሬ ማለት ህዝቤ ህዝቤ ማለት በቂ አይደለም፣ በተግባር ማሳየት አለብን። እንደዛ ከሆነም ነው የጋራ ሀገር፣ የበለጸገ ሀገር፣ የበለጸገች ሀገር፣ የሰላም ሀገር ልንፈጥር የምንችለው እና በዚህ በኩል ሁላችን አብረን እጅ ለእጅ ተያይዘን ለጥሩ ስርዓት እንታገል ብዬ ለማሳሰብ ወዳለሁ። Thank you.